አረብቱ አደርነት የምስራቅ አፍሪካ ህብረ ቀለም በሚል መሪ ቃል በዞኑ በተከበረው በዓል ላይ የዞኑና የወረዳ አመራሮችን ጨምሮ የሀገር ሽማግሌዎችና ሌሎችም ጥሪ የተደረገላቸው የብረተሰብ ክፍሎች ተሳትፈዋል የዞኑ ዋና አስተዳዳሪ አቶ ጌታቸው ኬኒ እንደተናገሩት የአርብቱ አደር ቀን በዓል በሀገር አቀፍ ደረጃ ለ 19 ኛ ጊዜ በክልሉና ና በዞኑ ደግሞ ለመጀመሪያ ጊዜ በዘንድሮ አመት በድምቀት የተከበረ መሆኑን ተናግረዋል እለቱ ሲከበርም አርብቱ ማህበረሰብ ያለውን ባህልና ትውፊት እንዲተዋወቁ ከማድረግ ባለፈ እርስ በርሳቸው ያላቸው ግንኙነት እንዲጠናከር ያግዛል ብለዋል ተናግረዋል በተለይ በዞኑ ምቅ የሆነ የተፈጥሮ ሀብትና ሰፊ የቆዳ ስፋት ያለው በመሆኑ አርብቶ አደሩ ማህበረሰብም ይህንን ያለውን አቅም በመጠቀም ወደ ልማት መቀየር እንዳለበትም አንስተዋል ያምራውም ሞዞን አርብቶ ና ቆላማ አካባቢ ጉዳይ መምሪያ ተሙሉ ቀ በመድረኩ ላይ ባቀረቡ ሰነድም በአርብቶ አደሩ አካባቢ ያሉ የልማትና የመልካ ማስተዳደር ችግሮች እንዲፈቱ ለማድረግ የሚያስችሉ ሰፋፊ ስራዎች የተሰሩ መሆኑንም ጠቁሟል በተለይም መምሪያው በአርብቶ አደሩ አካባቢ የሚከሰቱ ጎጀል ማዳይ ድርጊቶች እንዲቀረፉ የግንዛቤ ማስጨበጫ ስራዎች በደረጃው ከሚገኙ ባለድርሻ አካላት ጋር በመቀናጀት እየተሰራ ይገኛል ብለዋል የባሉ ተሳታፊዎችም የአርብቷ ደር ቀን በአካባቢያቸው መከበሩ ያላቸውን ባህልና ሴቶች ለማሳደግ የሚያስችል በመሆኑ መደሰታቸውን ተናግረዋል አስተያየት ሰጪዎቹ አክለውም ባህሉን ሲከበር መንግስት በአርብቶ አደሩ አካባቢ ያሉ ለዘመናት የጸለቁ የጸጥታና ሌሎች የልማት ችግሮች እንዲፈቱ የሚያስችሉ ስራዎችን መስራት እንዳለባቸውም ጠቁመዋል